በደቡብ ወሎ ኦፓል ማውጣት ቁፋሮ ላይ የነበሩ አፈር ተደርምሶባቸው የታፈኑ ወጣቶችን በህይወት ለማግኘት ረበረብ እየተደረገ መሆኑን ዞኑ አስታውቋል በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ዋሻ የተናደባቸው የኦፓል ማድናውጫዎችን ህይወት ለማዳን የአካባቢው ማህበረሰብም እንዲሁ እያገዘ ነው የዞኑ መንግስት ኮሚኒኬሽን መምሪያ ኃላፊ ኢያሱ ዮሐንስ ስለ ጉዳቱ ለኢቲቪ በስልክ እንደገለጹት በደላንታ ወረዳ 018 አለዋስ ቀበሌ በተለምዶ ቆቅ ውሃ እየተባለ በሚጠራው አካባቢ ጥር 30 2016 የኦፓል ማዕድን በቁፋሮ ለማውጣት ሲሞክሩ የነበሩ ከያ በላይ ወጣቶች የቆፈሩት አለ ተንዶ የመታፈን አደጋ ገጥሟቸዋል ባለቱ የተዳፈኑትን ወጣቶች ለማውጣት የቦታው አቀማመጥ ለማሽን የተመቸ ባለመሆኑ በሰው ኃይል በቁፋሮ ህይወታቸውን ለማትረፍ ርብርብ እየተደረገ ይገኛልን ብለዋል አላፊው እስካሁን በህብረተሰቡ ርብርብ 50 ሜትር ቁፋሮ ቢደረግም እስካሁን የተገኘ ነገር አለመኖሩን አቶ እያሱ ገልጸዋል ዋሻው ከ750 ሜትር በላይ ርዝመት ያለው ሲሆን ለዋሻው መግቢያ ቅርበት ባለው የውስጠኛው ክፍል ላይ የወጣቶቹን ህይወት ለማትረፍ ርብርብ እየተደረገ መሆኑም ተመላክቷል የመታፈን አደጋ የገጠማቸው ወጣቶቹ ዛሬ ላይ አምስተኛ ቀናቸውን አስቆጥረዋል በአካባቢው ከዚህ በፊት በደረሰ ተመሳይ አደጋ ገጥሟቸው የነበሩ ወጣቶችን ከ11 ቀናት ፍለጋ በኋላ በህይወት ማትረፍ ተችሎ እንደነበርም ከዞኑ ነው መረጃ ያመላክታል